ሰላም እንዴት ናችሁ? ጎንደር ድረን እንዴት ነው በቀላሉ መመለስ የምትችሉት? እዛ ላይ ተጠጡትን ጥያቄዎች እንዴት ነው ወዲያውኑ ጎንደር ድረን ማግኘት የምትችሉት? በጣም ቀላል የሆነ መንገድ ነው። እዚህ ላይ እንደምታዩት እንግዲህ ጎንደር ድረን ለማያስ ከፈለጋችሁ 14 ኤሌክትሮን ያለው ሁሉ ጊዜም 3 ነው ጎንደር ድረን። ስለዚህ 14 ቁጥር ያለው 3 ነው። ከዛ በታች ያሉት ግን ማለት ነው ወደ 14 በታች ያሉት ቁጥሮችም ከ14 በላይ ያሉት ቁጥሮችም 0.5 እየቀነሳችሁ ነው የምትይዙት። ለምሳሌ 15 ከሆነ እንግዲህ 14 3 ከሆነ 15 0.5 ትቀነሳላችሁ። 16 ከሆነ ስንት? አሁንም ከ15 በ0.5 ትቀነሳላችሁ። እንደዛ በዛ እየቀነሳችሁ ብትሄዱ የእያንዳንዱን ጥያቄዎች ወይንም ደግሞ ማትሪክ ላይ የምትን ቦንድ ኦርደሮች መመለስ ትላላችሁ። ስለዚህ ቦንድ ኦርደርን በዚህ በአጭር መንገድ መያዝ ትችላላችሁ።